ታውቃላችሁ ኮሎ እንዴት እንደሚቀጠም ነበር አሁን ደግሞ ፋሻ እንዴት እንደምንቀጠም እናሳያችኋለን ፋሻ ወይንም ኦይል ሪንግ እንዴት እንደሚቀጠም አሁን እናሳያችኋለን አሁን እንደምትመለከቱት ፋሻውን አዲስ የመጣውን ፋሻ የግድ መለካ ስለላለብን እያስገባን እየለካ ነው ያለነው ምክንያቱም ከዚ የራሱ ካልሆነ ወይ ይሰፋል ወይንም ደግሞ ይጠብና ይደርባል ማለት ነው አሁን እንደምትመለከቱት የንፋስ ያህል የስፋት አላት ገብቶ እንትን ሲል የንፋስ ያህል ነው መሆን ያለበት ከዛ ከሰፋ ካምቻው ትክክል ላይሆን ይችላል ወይንም ላይነሩ እንትን ሰፍቶ ሊሆን ስለሚችል መጀመሪያ ሁሉንም ፋሻዎች በየቤቱ በማግባት እንሞክራቸዋለን የነሱ የፋሻውን የስፋቱን ሁኔታ ካየን በኋላ ከዛ በኋላ ወደ ሌላ ወደ መቅጠሙ እንሄዳለን ማለት ነው ይሄንን ካልሞከርን ግን ወይ ፋሻው ሰፊ ከሆነ ከራሱ ካልሆነ በመንገጥበት ሰዓት ሊሰበርብን ይችላል ሌላው ደግሞ የራሱ ማለት ካምቻው የሰፋና ፋሻው ትክክል ካልሆነ ደግሞ እንትን ሊልብን ይችላል መኪናው ፋሻውን ብንገጥመው ሊያጨስብን ይችላል ሰፊ ከሆነ ስለዚህ መጀመሪያ መለካት አለብን የስፋቱ ሁኔታ መለካት አለብን እንደዚህ ያስገብተን በመንለካበት ሰዓት ሁሉ የንፋስ ያህል ስፋት ምን ኖራቸው የሚገባው አሁን እንደምትመለከቱት ለክተናል አሁን ደግሞ ቦታ ቦታው ነው እናስገባው እቺ የምትመለከቱት ሰንሰለቷ የዘይት ነች የዘይት ማንሸራተቻዋ ነች እነዚህ ደግሞ የዘይቱን አማቂዎች ናቸው እናስገባው ሁለት ነው ያለው አሁን አንዱን ያስገባው ያሳያችሁ ነው የዘይቱን የሚያመቀው ወደ ላይ ወደ ታች ፒስተሩን በሚጫወትበት ሰዓት በዚህ በሰንሰለቱ ውስጥ የሚያልፉትን ዘይቶች ወደ ላይ ወደ ታች ያረገ ፋሻው እንዳይጎዳ በመፋፋቅ ከላይነሩ ጋር ወይንም ከካምቻው ጋር እንዳይፋፋቅ ዘይት በዚህ በኩል በሰንሰለቱ በኩል ይመጣል በዛ በፋሻዎቹ በሰንጥቋ መሃል ያለፈ ይላል አሁን ደግሞ የሁለተኛ ደረጃው ልንገጥም ነው የሁለተኛ ደረጃ ለመቅጠም ሲባል ምልክት አለች ፋብሪካው የሚሰራለት ምልክት አለ T2 ሚል ምልክት አለው እሱ ምልክት እናረጋለን ያው ምልክቱ ወደኛ ወደ ላይ በሚታየው ሁኔታ ነው መሆን ያለበት ያው እንደምትመለከቱት እንደሱ እንገጥመዋለን ማለት ነው አሁን ደግሞ የመጀመሪያውን ደረጃውን እንገጥመው ነው ያው እንደማሳያችሁ የላይኛ ወደ ላይ ነው የምትሆነው ሷም T1 ወይንም T ብቻ ተብለል ልጽፉባት ይችላሉ አሁን እሷ ከላይ ነች ሷን ከላይ መንገጥማት ነች እነዚህ አሁን የገጠምናቸው ሁለት ፋሻዎች አማቂ ፋሻዎች ናቸው እምቃትም ያካሂዱ ማለት ነው ሌላው ደግሞ ያው እንደምትመለከቱት የቤላ ብሮንዚና አለ መንገጥመው የቤላ ብሮንዚናውን ልንገጥመው ስንል ፋብሪካ ያስቀመጠልን ኪያቤት ወታለች እሷ ኪያቤቷ ላይ ማስነከስ አለብን እሷን ኪያቤቷን አስነከሰን እንደዚህ እንገጥመዋለን ማለት ነው እቺ ደግሞ የቤላ ብሮንዚና ካፓ ነች የላይኛው ካፕ ኮሎ ላይ የምትታሰር ነች እሷንም የራሱ የጨረቃ ቦታ አላት ኪያቤት ቦታ አላት እሱ ቦታው ላይ አስነከሰን እንደዚህ እናስቀምጣለን ሄልዋን ሌላው ደግሞ ይሄኛው ማሳያችሁ ፒስተኑ እንደንገጥም ስንል ፒስተኑን መቅጠም ያለብን ወደ አንደኛ ቤት ነው አሁን ያሳያችሁ ነጥቧ መታሳየ ወደ አንደኛ ቤት ነው ወይንም ቮልቴጅ አመናስርበት ቦታ አለ ወደሱ ነው መሆን ያለባት ካልሆነ እሷ ደግሞ ዳይሬክሽኑ ዞሮ ከተገጠመ ዘይት በቤላ በኩል መምጣት አይችልም እዛኔ ያው ሞተር ብሮንዚና ምናን ያበላሽብናል ስለዚህ እቺን በጣም ጥንቃቄ ማድረግ አለብን ሁሉም መኪኖች ላይ ምልክቱ አይኖራል ወደ አንደኛ ቤት ወይንም ወደ ቮልቴጃው ነው አርገን መቅጠም ያለብን ያው እንደምትመለከቱት ሁሉንም በየቦታው እያስገባን ነው ቦታ ቦታው ላይ ያረግን እንደዚህ ያረጋችሁ ሁሉንም ቦታ ላይ እንትላለን ሌላው ደግሞ ካስገባን በኋላ ፋሻውን ራሱ ነፃ መሆኑን ዞር ዞር ያረግ ማየት አለብን ነፃ ካልሆነና ነክሶ ከያዘ እንደ ልቡ እንትን ስለማይጫወት ለዚህ ፍሪ መሆኑ ካላየን ካልተጫወተ ይላል ሌላው ደግሞ እዚህ ጋር ማሳያችሁ ሁሉም ፋሻዎች ሲገጠሙ ፒስተኑ ላይ ማረፍ ያለባቸው በተለያየ ዳይሬክሽን ናቸው ሁሉም ስንጠቃቸው መሆን ያለበት በተለያየ ዳይሬክሽን በአንድ ዳይሬክሽን ከሆነ
ዘይት በሱ በኩል ሊያልፍ ይችላል። የዛኔ ሞተር አጨሰም እንለው ነገር ይመጣል። ስለዚህ ሁሉንም በተለያየ ዳይሬክሽን አድርገን ነው መንገጥማቸው። ተመሳሳይ ቦታ መሆን የለባቸው። ሌላው ደግሞ እዚህ ጋር እንደምትመለከቱት ጽዳት በጣም ወሳኝ ነው ሞተር ለመቅጠም። ጽዳቱን ደግሞ በደንብ ትንያል አጽጠን ካልሆነ ትንንሽ ጠጠሮች ወይንም ብናይ ነገሮች ካሉት ፋሻውን በመንገጥም ሰዓት ሊሰብርብን ይችላል። ስለዚህ በጥንቃቄ ነው ማድረግ ያለብን። ሌላው ያው በዘይት ስናስገባ እንዳይነክስብን ይሄ ዘይት የምንቀባው ቦታ ፋሻውን ፒስተኑን በምናስገባበት ሰዓት ዘይት የማለስለስ ባህሪ ያለው ፍሪክሽን መቆጣጠር ባህሪ ያለው እዚህ ሁለቱ መሃል ላይ ያለው ፍሪክሽን በዘይት ነው እንትን የሚለው። ስለዚህ ዘይት በደንብ አድርገን ቦታውን ካጸዳን በኋላ ዘይት ንጹህ ዘይት በመጠቀም የሞተር ዘይት ነው እናደርገው። ንጹህ የሞተር ዘይት በመጠቀም ቦታው ላይ እንደዚህ እንደምትመለከቱ እናደርጋለን። ሌላው ደግሞ የቤላ በቆሎዋንም ዘይት ማድረጋችን መርሳት የለብንም፣ እሷም መጫወት ስላለባት። አሁን ያው እንደምትመለከቱት ብሮንዚናውን እያስገባ ነው። ብሮንዚናውንም ከመቅጠም በፊት እንደዚህ ዘይት ማድረግ አለብን፣ ምክንያቱም ቀጥታ ሄዶ ኮሎ ላይ ስለሚያርፍ ኮሎ ላይ በፍሪክሽን ምክንያት ሊፍቀው ስለሚችል ዘይት ከመቅጠማችን በፊት በዘይት በደንብ እንትን ማድረግ አለብን። ዳይሬክሽኑ መሳሳት የለብንም። አራቱም በተለያየ አቅጣጫ መሆን አለባቸው። እጅ የምናስገባበት ወደ አንደኛው መሆን አለበት። አሁን በእንደዚህ አይነት መልኩ ትንራን እንገጥማለን። ይሄ የምትመለከቱት የፋሻ ማስገቢያችን ነው፣ ፒስተን ማስገቢያው ነው። ፋሻውን ጭምቅ አድርጎ ይዝልናል። ከዛ ላ በዛ ዳይሬክሽን ገፍተን እናስገባዋለን ማለት ነው። ይሄ የምንጨምቀውን ነገር በደንብ መጭመቅ ካልቻልን ፋሻዋ ልሸሽብን ትችላለች። ፋሻው ደግሞ ከሸሸ በምንገፋበት ሰዓት ወይም በምንመታበት ሰዓት ሊሰብርብን ስለሚችል ጥንቃቄ ማድረግ አለብን። እንደዚህ በመዶሻ መታውን ጥግ ላይ ሄዶ እንዲነክስልኝ ነው እና እንዳይዛነፍ ይረዳዋል። ቀጥታ በእንደዚህ በማድረግ ጥጉ እንዲይዝ እንደዚህ እንመተዋለን። ምክንያቱም በአንድ በኩል ከከፈተ ፋሻው ሊሾልክ ስለሚችል እኩል እንዲረግጥልኝ ነው ማድረገው እንደዚህ። አሁን እዚህ ጋር የሆነ የተሳሳተ ነገር አለ ማለት ነው። በስተክል ቦታው ላይ አልመጣም። እንደገና በትዕግስት በእርጋታ ነው ፋሻው ሲገጠም፣ ወሳኝ ነገር ስለሆነ ለመኪናው እሱም በጥንቃቄ ማወቅ አለብን። አሁን ከጀርባ ከኮሎ ቦታ ላይ ስትሬት መጥቶ ስላልያዘልን ነው እንደዛ ሲያስመታን የነበረው። ስለዚህ እሱን እናስተካክላለን። ኮሎ የሚረግጥበት ቦታ፣ ቤላ ሄዶ የሚረግጥበት ቦታ ላይ በስትክክል ስትሬቱ መጠበቅ አለብን። አሁን ስትሬቱን እያስተካከልኩኝ ነው። ያው እንደምትመለከቱ ስትሬቱን ይዞልኛል። አሁን አያች ስንገፎ ቀጥ ብሎ ይገባል ማለት ነው። እንደዚህ በማድረግ ሁሉንም ፒስተኖች ማስገባት እንችላለን። ያው እንደምትመለከቱት አሁን ቦታው ላይ ገብቷል። ኮሎንም ስትሬት ስለያዘልን የኮሎ ቦታ ላይ ነክሶልናል። አሁን ከጀርባ ያው እንደምትመለከቱት ኮሎ ቦታ ላይ ነክሶል። ካፑዋን እናስገባለን ማለት ነው። ካፑዋን ስናስገባ ኪያቤት ቦታ አለ። የታችኛውና የላይኛው ኪያቤት ቦታ ስትሬት መሆን አለባቸው። ተመሳሳይ ቦታ ላይ እናደርጋለን፣ ግን ዳይሬክሽናቸው ሊቀያየር ይችላል። የምናስገባው ግን ኪያቤት፣ ሁለቱም ኪያቤት በአንድ ቦታ ላይ ነው መሆን ያለበት። ዳይሬክሽናቸውን ከቀያየር ነው ኮሎ ነክሶ ይዝብናል እና ኮሎ ነጻ ሆኖ መዞር አለበት ግዴታ። ብሮንዚና ያው ፋብሪካው የሚያመርተው በራሱ ልክ ስለሆነ በደንብ እንትን ማድረግ አለብን። ያው እንደምትመለከቱት ቦታ ላይ አስነክሰናል። አሁን እንደምትመለከቱት አራቱንም ፒስተኖች አስገብተናል። ያው ነጻ ሆኖ ነው የሚዞረው። ችግር ካለ ነጻ ሆኖ አይዞርልንም። አሁን እናጠብቀዋለን። አሁን በእጅ ሳንቀሳቀስ ያያችሁት የግድ ኮሎ ትንሽ ፍሪጋፕ መኖር አለበት። ፍሪጋፕ ከሌለው ነክሶ ስለሚይዝብን እሱም በእንደገና መስተካከል አለብን ማለት ነው።
ክቡራን ተመልካቾቻችን ስለተመለከታችሁ እናመሰግናለን። ሰብስክራይብ፣ ላይክ፣ ሼር ማድረግ ሆነ አይርሱ።